እኛ ጋር ዛሬ ገብቷል። አሁን ሁሉም ገብቷል። ቆይ አንድ ጊዜ እንግዳ መጣብ። ትንሽ ቆይ ልደውል። ሰላም ናችሁ? ሰላም እንዴት ናችሁ? ደህና ሰላም ነው? ሰላም ስራ ጥሩ ነው? ስራ ጥሩ ሁሉ ነገር ጥሩ ነው ሁሉ። ያንበሳ ቆዳ ትፈልጋላችሁ እንዴ? ያንበሳ ቆዳ? አዎ አሁን ፈልገይት ነው ያለው። አይ እንደምትፈልጉ ለማወቅ ነው። ያው ከሰዓት በኋላ በቃ ከሰዓት በኋላ ሂጅ አድኜ እሺ ያመጣለሁ። አድኜው? አዎ አድኜው። እሺ አይ በቃ እንደምትፈልጉ ካወቅኩ ነው በቃ። አደረ ቆዳው እንዳይበሳ። አረ አይበሳ አይኑን ነው ማለት ምንም አይበሳ ምናምን። ግን በዶላር ነው በኢትዮጵያ ብር? በተመቸን ካብላለ ግዴለ። እሺ እሺ። ይሄ ወሽ አንዶሩ ስቲስ ይሳቡ ስንት ነው? ደሳቸው ምሳብ ሰላም የሰባት የሰባት ቀን አለ። ሰላም ነው የሰባት ቀን በ50 ሰላም ነው ወይ? ሰላም ነው። እንዴት ዋልክ ደምበኛ? ሰላም ዋልክ? አለን። እንዴት ነው ስራ? ጥሩ ሰላም ነው እግዚአብሔር ይመስገን። ነገር ሰላም ምን ነው ጠፋ? በደህና አለው። መጣው ደምበኛ ድምር ላይ ሆኜ እኮ ነው። አዎ ደምበኛ ደምበኛ መጣው። አዎ አዎ። ሰላም ነህ? ታው ስራ እንዴት ነው? ጥሩ ነው። ከራያል? አዎ ከራያል፣ ከራያል። እግዚአብሔር ተመሰገነ። ልከራይ ፈልጌ ነበር መሳሪያ አንድ የሆነች። አዎ ትንሽ የሆነች ስራ አጋጥማኝ። ምን ችግር አለ? ሁሉ በእጃችን ነው፣ ሁሉ በደጃችን ነው። ምን ችግር አለ? ቺቺ ቺቺ ይኖራል። ቺቺ ቺቺ አይጠፋም። አውቶማቲኳ? አውቶማቲኳ ሰባ ባንዴ። አዎ ባንዴ እርግፏ። ቺቺ ቺቺ ወጥቷል። ተከራየ? አዎ ተከራየ። አዎ ቲች ወጣለ። አዎ ወጣለ ወጣለ። ሌላ ሌላ አለ ሌላ ነው። ስናይፐር ይሄ ባለ መነጽሩ አነጣጥሮ እሱ እሱ ስናይፐር እሱ ማለ አይጠፋ አልኩ። ስናይፐር ሰላም ነው ማለት አይደል? ሰላም ነው ሰላም። እሺ ወጣል። ስናይፐርም ወጣል። አዎ ስናይፐርም ስናይፐርም ወጣል። አደረሃል። ይሄ ቦምብ ፈንጂ ምናምን እንዳትለኝ። አይ እሱን እንዳትለኝ። አይ አይደለም የሚመጣብኝን ስለማቀው ነው። አዎ አዎ የደረሰብኝን ስለማቀው አይደለ። እሱን አይደለም ለዚህ ነገር። ቆይ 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 ለምንድን ነው ግን? አደን ነው አደን ነው። አዎ አደን ነው። አንበሳ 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 የዘውትር ተግባር አይደል? እንዴት ግንባሩ ጣለው? አይ ግንባሩ ነው። አይኑ አይኑ ያው ብለህ ነው ፈለጋለሁ። አይበሳ ተብሏል ቆዳው። ያው ፈረንቹ ወጥቶ አልቀዋል። ሽጉጥ አንድ ሽጉጥ አለች። ሰውየው ከራያለው ብሎ ነበረ እንግዲህ እየመጣው ነው ብሏል። እሷን ቶሎ ደርሰ የምታመጣ ከሆነ እሷን ላከራይ። አይ ችግር የለውም ሄድኩኝ ደርሶ መጣው። መምጣት ነው እንግዲህ በሰዓት 50 ብር አልተወደደም። ትንሽ ሰውዬው እኮ እንደውም 100 ብር ነው ያለኝ። አንተ ደንበኛዬ ስለሆንክ ነው። ሰውዬው እኮ እንደውም በሰዓት 100 ብር ነበር ያለኝ። ይሁን አይ ለነገሩ 100 ብር ነው። ይሁን እሺ። አንተ እኮ ደርሶ መመለስ ይሁን በቃ ሄድኩ በቃ። አይ ችግር የለውም ግንባሩን አልከው በቃ ይሁን። ባዶ እጅ ከመሄድ በዱላ ከመሄድ አዎ ይሻላል። ባዶ እጅ ከመሄድ ይሻላል። አደራ በሰዓት ቶሎናልኝ። ሰውዬው ሳይደርስ ወጥመጣ እንግዲህ አይ ችግር የለውም። 50 ብር ነው። ጥይት ከራስ ነው። አዎ ጥይት ከራስ ነው። አዎ ጥይት ከራስ ከራስ ነው። ጥይት ከራስ እንግዲህ ክሬስ ብለ አዎ ይቅናህ። እንግዲህ ሄድክ ግንባሩን አልከው መጣ መጣ። አረ ሄድኩ በቃ እኮ ሰከንድ አይፈጅም እኮ። አዎ በቃ ይቅናህ እንግዲህ። እሺ መጣው በቃ ሄድኩ በቃ እኮ። አይኑን ብለህ መምጣት ነው ይቅናህ እንግዲህ። አንበሳ እኮ ነህ በቃ እኮ ወዲያው። አዎ እንዳለምክ በቃ ሄድኩ መጣው በቃ ቶሎ ይቅናህ። እሺ ይቅናህ ነው አንበሳ ይቅናህ። አንድ ሽጉጥ ለአንድ ሰዓት። አንበስ አንበስ፣ ወዴት ነህ አንበስዬ? አንበስ አንበስ፣ የት አለ አንበስዬ? ና እዚህ እኮ ነኝ እኔ። አንበስ አንበሶች፣ አንበሳ ስንት ነው ያለው? ቆዳውን አልተነጋገርንም። አንበሳ መጣች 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 መጣች። አንበሳ ቆይ፣ ቆዳው እንዳይበሳሳ ነው ያለው አይደለም? አይኑን ነው የምለው። ይዘንበል። ሁለት ሁለት ሆኑ። ሁለት አንበሳ ሁለት ሁለት ይሁን። እሺ ስንት ስንት ነበር ያለኝ? ቆዳውን ይሁን ሁለት ይሁን ሁለት ይሁኑ። ውይ ውይ ሶስት ሶስት ሆኑ። ሶስት ሶስት ይሁኑ። እቆላችኋለሁ። ይሁኑ ሁኑ ሁኑ። ዋይ አምስት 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 ሆኑ። መንጋ እንዳለ መንጋ እንዳለ ቆዳዬ እንዳይበሳ